የእግዚአብሔር ቃል በዮሐንስ ራእይ ምዕራፍ 3 ቁጥር 8 ላይ ሲናገር እንዲህ ይላል፣ ስራህን አውቃለሁ፣ እነሆ ባንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንንም ሊዘጋው አይችልም። ህይወታችሁ በጠቅላላ በደጆች የተሞላ ነው። የህይወታችሁ ገጽታዎች በጠቅላላ በእናንተ መሻት ላይ በእናንተ የህይወት ግብና ስኬት ውስጥ ተጠቅላላ ሁሉም ነገሮች ደጅ አላችሁ። ሁሉም ነገር ደጅ አለው። ደጅ እንዳለው ካልገባችሁ በጣም ነው መንፈሳዊ ነገር የሚሸውዳችሁ ወይም ደግሞ መንፈሳዊ ነገር የሚዘጋባችሁ። ዝም ብሎ መጥቶ የሚከፈት የምትገባበት ነገር የለም። ስለዚህ ጉዳይ ያለ የደጅ ሐሳብህ በትክክለኛው እውነት ሲሆን ብቻ። ብዙ ስለ ህይወት የተቸገራችሁ ስለ ኑሮ የተቸገራችሁ ብትሉት ይሄኛውን ቢዝነስ ዘግታችሁ እስቲ ይሄኛው ያተርፋላሉ ብላችሁ ብትጀምሩ ያው ወደ ታች ራሽ ይሄኛው ብትጀምር ያው እንትን የሚባለው ያተርፋል አየር ባየር ቢዝነስ ምናምን ያልተሰበካችሁት የቢዝነስ አይነት የለም። ግን የእናንተ ህይወት ፈቀቅ ካላለ ጉዳዩ ልጅ ነው። አያችሁ ነገሩ መንፈሳዊ ስለሆነ አንተ ሰማይ በሰጠ ማንዴት የከፈትከው ነገር የምድር ህዝብ ሁሉ በተቃውሞ ቢነሳ ያንተ ነገር አይዘጋም። ያልተከፈቱ በህይወታችሁ ላይ ጩኸት ለቅሶ የሆኑ ደጆች ዛሬ እቺ ፕሮግራም ከማለቋ በፊት አንድ ሰው ደጆችን የሚከፍት ቁልፍ ተቀብሎ ይሄዳል። ደጅ በሚባለው ሐሳብ ላይ በጣም ብዙ ነገሮች ከዚህ በፊት ሰምታችሁ ሊሆን ይችላል። ግን ምናልባት አሁን መነግራችሁ ነገር ለእናንተ አዲስ ሊሆን ይችላል። ግን አዲስም ይሁን የነበረም ይሁን ብቻ ግን ዛሬ እግዚአብሔር በዚህ ሰዓት ወደ እናንተ ጆሮና መንፈስ የሚደርሰው የእግዚአብሔር እውነት ስለሆነ በሕይወታችሁ ላይ አንድ ነገር ቀይሮ ይሄዳል። ይሄ ይሆናል የሚል ሰው ጮሆ አሜን ይበል። ወገኖቼ አስቀድሜ እንዲህ እላለሁ፣ ህይወታችሁ በጠቅላላ በደጆች የተሞላ ነው። የህይወታችሁ ገጽታዎች በጠቅላላ በእናንተ መሻት ላይ በእናንተ የህይወት ግብና ስኬት ውስጥ ተጠቅላላ ሁሉም ነገሮች ደጅ አላቸው። ዚዩስ ምናልባት ማግባት ፈልጋችሁ ከሆነ የሜሬጅ ደጅ የሚባል አለ መንፈስ ዓለም ላይ። አንድ ሰው ትልቅ መሆን ፈልጎ ከሆነ ትልቅ መሆን የምትችልበት ደጅ አለ። አንድ ሰው ባለጠጋ ወይም ስኬታማ መሆን ፈልጎ ከሆነ የሆነ ነገር እንዲሳካለት እንዲሆንለት የሚፈልግ ዚዩስ ካለ የሱ ደጅ አለ። ደጅ የሌለው የህይወት ክፍል የለም። አንዳንድ ነገር በህይወታችሁ ላይ አልሆን ብሏችሁ ረጅም ጊዜ ተቀምጦ ከሆነ ያልተከፈተ ደጅ ነው ማለት ነው። ያልተከፈተ ምንድን ነው ማለት ነው? ደጅ ነው ማለት ነው። ይሄ ያልተከፈተ ደጅ እስከሚከፈት ድረስ የእናንተ ጥያቄ እንደዛው ይቀጥላል። ወይም ጩኸት ከሆነ ወይም ለቅሶ ከሆነ ወይም ደግሞ በሆነ ምክንያት የሚገለጥ ወይም በሆነ ሁኔታ የሚገለጥም ከሆነ ነገሩ በነበረበት ይቀጥላል። ማንም ሰው ሆነልኝ የሚል ሰው ካለ ያ ሆነልኝ የሚለው ሰው የተከፈተ ደጅ ገጥሞት ወይም እግዚአብሔር በተከፈተ ደጅ አስገብቶት ወይም ደጆችን ከፍቶለት ነው እንጂ ዝም ብሎ እንደው በአጋጣሚ እንደሆነ ነገር አስቦ ሊነግራችሁ አይችልም። ምንም አይነት የህይወታችሁ ክፍል ደጅ አለው ወይም በር አለው። ይሄ ካልገባችሁ ከዚህ በኋላ የምናገረው ሁሉ አይገባችሁ። የገባው ሰው አሁን ያልኩት አሁን የሰማኝ ሰው እስኪ አንድ ሰው እጆቹን እንደዚህ አድርጎ ትዳሬ አንድ በር ነው በሉ፣ ብልጽግና አንድ በር ነው በሉ፣ ከፍታ አንድ በር ነው በሉ፣ ታላቅ ሰው መሆን አንድ በር ነው በሉ፣ አገልግሎት አንድ በር ነው በሉ፣ የተሳካ ህይወት አንድ በር ነው በሉ፣ ሰላምና እረፍት አንድ በር ነው በሉ፣ ሌሎቹም ሌሎ በር ናቸው በሉ። ምንድናቸው? ሌላ በር ናቸው። አሁን እንግዲህ እናንተ ህይወት ውስጥ የትኛው ተከፍቶ የትኛው እንደተዘጋ አላቅም።
የትኛው ተዘክቶ የትኛው ደግሞ እንደተከፈተ አላቀም ነገር ግን የተከፈተው እንዳለ ሆኖ ያልተከፈቱ በህይወታችሁ ላይ ጩኸት ለቅሶ የሆኑ ደጆች ዛሬ እቺ ፕሮግራም ከመአለቋ በፊት አንድ ሰው ደጆችን የሚከፍት ቁልፍ ተቀብሎ ይሄዳል አሜን የሚያምን ሰው ጮሆ አሜን ይበል አይ ፕሮፌሳይ ለአስር አመት ለሃያ አመት የጠበቃችሁት ጉዳይ ካለ የሱ ደጅ ዛሬ ይከፈታል ነው ያልኩት ሁሉም ነገር ደጅ አለው ደጅ እንዳለው ካልገባችሁ በጣም ነው መንፈሳዊ ነገር ሚሸውዳችሁ ወይም ደግሞ መንፈሳዊ ነገር ሚዘጋባችሁ አንድ ሰው የሆነ ነገር ለመስራት 10 አመት ተጠብቆ ከሆነ 10 አመት ሙሉ እየጠበቀ ያለው የሆነ ሚከፈት ደጅ ነው ቢስፕሪቹዋል አጠገባችሁ መንፈሳዊ ይሁን በሉት ያቃተ ነገር አለ አይደል በሉት እሱ በር አለው በሉት እግዚአብሔር ግን በር እንደሆነ ስትረዳ ዛሬ ይከፍቷል ወይ ያስከፍታል የቅባት በኔ ላይ ይመጣ ሚል ሰው ጮሆ አሜን ይበል እኔ ይወላችሁ ህያው እግዚአብሔር መስከረ ነው በር መሆኑን የምታቆት ዛሬ አይ ፕሮፌሳይ ለአንድ ሰው ትንቢት እናገራለሁ ዛሬ እከፍታለሁ ዛሬ በኢየሱስ ስም ይከፈታል ነው ያልኩ ጮሁና ይከፈታል በሉ ራሱ ለሰዎች የበራ ቃል የሚያድን ቃል ከሰማይ መጣ ቃል እንኳን ለማቅረብ እንዲ ትርፍራፊ የሰማችሁትን ጥራዝ ነጠቅ ወይም ደግሞ ዝም ብሎ በወተት ትምህርት ደረጃ የሚነገር እውነት ካልሆነ በስተቀር ትልልቅ ነገር ለቤተ ክርስቲያን ቅዱሳን መንገር ካቃታችሁ እሱ ራሱ ደጅ አለው ለዚህ ነው ጳውሎስ የቃሉን ደጅ ይከፍትልኝ ዘንድ ለእኔ ጸልዩዋል ደጅ አለው እሱ እንኳን ሪቪሌሽን አንድ ሰው ጮሆ አሜን ይበል አየ ዝም ብሎ መጥቶ የሚከፈት የምትገባበት ነገር የለም ሲከፈት ስለዚህ ጉዳይ ያለ የደጅ ሐሳብ በትክክለኛው እውነት ሲሆን ብቻ ደጆቹ ማዲቫ ሮጋስቲያ ፖክላ ፕሪዲያማ አንድ ሰው ጮሆ ዛሬ ይከፈታል ይበል አያችሁ ስልን ዝም ብላችሁ ስለ ጸሎት እንኳን ልንገራችሁ ጸሎት እንኳን የጎመዘዛችሁ ጸሎት እንኳን መጸለይ ያቃታችሁት ፕሮግራም የለውም ጸሎታችሁ ምን ማለት ነው በአይማኖት የሰማችሁትን መጸለይ የሚገባችሁ ግዴታ እንዳለ ይገባችኋል ወይም ደግሞ መጸለይ እንዳለባችሁ በቤተክርስቲያን ተናግራችኋል ሰው ዝም ብላችሁ ረሽ ተሆናላችሁ ረሽ ማለት ዝም ብሎ አንድ ባስ ለመሳፈር እንደሚጠራቀም ሰው ዝም ብሎ መግበስበስ ማለት ፖይንት ሎ ስለ ደጅ ከገባችሁ ግን የናንተ ጸሎት ራሱ ፕሮግራም አለው ራሱ ፍሬም አለው አንድ ቤት ለመቆም ስትራክቸሩ እንደሚሰራ መሬቱ ቤዝመንቱ በስትራክቸር በሂሳብ ተቀምጦ የትኛው ፖል እንደሚቀም መቼ እንደሚያልቅ ጊዜው ታይሙ የሚያስፈልገው በጀት ሁሉ እንደሚዋቀር ልክ እንደዚሁ ጸሎታችሁ በፕሮግራም የሚሆነው ስለ ደጅ ካወቃችሁ ነው አንድ ሰው ጮሆ አሜን ይበል ለምን መሰላችሁ ጸሎት የሚጸለየው የሆነ ነገር ለማድረግ ነው የሆነ ነገር ለመያዝ ነው ስለዚህ እናንተ የምትፈልጉት ጉዳይ ደጅ እንደሆነ ሲገባችሁ ብቻ ነው ጸሎታችሁ ፕሮግራም ይኖረዋል ለዚህ ነው አሁን ብዙዎቻችሁ አጸልዩ ብዙዎቻችሁ አሁን በጠሊ በጠራ ጸሎት ጠፍቶባችኋል ድሮ ግን ጸልይ ነበራሉ ድሮ ምንም ስለማይገባችሁ ነው አሁን ግን ብላችሁት መልስ ስላጣችሁ አሁን ጸሎትም የላችሁም ለምን ፍሬም የለውም ዛሬ ግን ነግራችኋለሁ አንቺ የምትፈልጊው ትዳር ከሆነ ትዳሩ ደጅ አለው ስለዚህ ጸሎትሽ ራሱ ሼፕ አለው ፕሮግራም አለው ደጆቹ እስከሚከፈቱ አምላክሽን ትጠይቂያለሽ ትጮያለሽ ወይ ቁልፍ ይሰጥሻል ወይ ዛሬ አንድ ሰው ፓወር ራባጂ ጋቮ ሳፕሪዲያማ አጠገባችሁ ያለው ሰው የትኛው ጋ ነው ያልተከፈተ ነገር ያለ በሉት ትዳር ላይ ነው በሉት ቢዝነስ ላይ ነው በሉት አገልግሎት ላይ ነው በሉት የቱ ጋ ነው ያልተከፈተው በሉት የቱ ጋ ነው በሉት አሁን ዛሬ ደጆቹ በሉ ይከፈታሉ አንድ ሰው ጮህ ይከፈታል ይበል ፓወር የእግዚአብሔር ኃይል የእግዚአብሔር መንፈስ አሜን መንፈሳዊ ነገር ማለት የኛው አንደርስታንድ ማድረግ ማለት አሁን ምን ነግራችሁ ነገር ልክ ሲገባችሁ መጽሐፍ ሁሉ የሚያወራው ስለ ደጅ ነው የተገረምኩት በዚህ ነው ለካ ደጆቹ ሁሉ ቁልፍ አላቸው ለካ የቁልፉ ባለቤት ራሱ ኢየሱስ ለካ ቁልፉን የሚሰጠው አንድ ሰው ዛሬ የሆነ ነገር ገባኝ የሚል ሰው ስለል አሜን በልባክ ሄ ዛሬ በሉ የደጆችን ቁልፍ በሉ አምላክ እግዚአብሔር እጄ ላይ ያደርግልኛል
ያባባጋስቴ ፕራካባዲያማ አሜን አሜን። ይገባው ሰው አይኑ ተከፍቷል ማለት ነው። ስለዚህ የሆነ ነገር ሲያስቸግረው ወዲያው የሚገባው it is locked ተዘግቷል ማለት ነው ይላል። በቃ ወዲያው አየህ። ብዙ የጸሎት ካልኩሌሽኖች አሉ። በፊት በወተት ትምህርት በትንሽነታችን ገና ጌታን በማወቃችን የገባን አይሰራማው። ብዙዎቹ ትናንሽ ናቸው። ብዙም እግዚአብሔር ቤት በቆየህ ቁጥር መንፈሳዊ ዓለም ላይ ያለ እድገት ካልጨመረ ደጆቹ እንደነበሩ ነው የሚቆዩት። ደጆቹ በነገራችን ለመረዳት ይፈልጋሉ። አንድ ሰው አሜን አላለም ዛሬ? ደጆቻችሁን አንሱ። ግዴላችሁ እኔም መለውን በሉ። ትዳሬ በሉ የራሱ የሆነ ደጅ አለው። ጋብቻ በሉ የራሱ የሆነ ደጅ አለው። ብልጽግና በሉ የራሱ የሆነ ደጅ አለው። ብልጽግና በሉ የራሱ የሆነ በር አለው። ያገልግሎት ስኬት በሉ የራሱ የሆነ በር አለው። ማንኛውም በህይወቴ ላይ ያሉ ጥያቄዎች በጠቅላላ በር አላቸው። በር አላቸው። እን እንዳትረሳ በር አላቸው። ዛሬ እግዚአብሔር አምላክ ጥያቄ ከመለሰልህ በርግጥ በሩን ከፈተልህ ማለት ነው። አንድ ሰው ዘሎ አሜን የሚል ሰው አለ እዚህ ውስጥ? ዛሬ በሉ እስቲ ደጆቼ ይከፈታሉ። ስንቶቻችሁ ባለጠጋ መሆን ትፈልጋላችሁ? ማለት በገንዘብ ፍሪደም በዚህ ዓለም በነገራችን ላይ ብዙ ነገር እየጨመረ ነው ታውቃላችሁ። ኑሮ ሲጨምር እናንተ ካልጨመራችሁ በቃ ፌል ነው ትወድቃላችሁ፣ ወይም መንገድ ላይ ነው ለልመና የምትወጡት። ኑሮ ግን ሲጨምር እናንተ በቅባት ከጨመራችሁ ከኑሮ በላይ ትገለጣላችሁ። እውላችሁ የእግዚአብሔር መንፈስ ይሄንን በቅርቡ በደንብ አድርጎ መንፈስ ቅዱስ ለኔ ሲያስረዳኝ ለኔ መልእክቱን ሲነግረኝና ለህዝቤ ደጆችን ከፍታለሁ በልብሎ ሲናገረኝ አሁን የዳሰስኩትን የቀመስኩትን ነው የምነግራቸው። አሜን። እዚህ ውስጥ የውጭ ሀገር ፕሮሰስ ያላችሁ በሩ እምቢ ያላችሁ ሰዎች እማገለግለው ጌታ ምስክሬ ነው፣ ዛሬ ደጆቹ ይከፈታል። አይ አሜን አላለም አንድ ሰው? ይኸውላችሁ አጋጣሚ የሚባል ነገር የለም። በአጋጣሚ መውደቅ፣ በአጋጣሚ መፍረስ፣ በአጋጣሚ መከልከል የሚባል ነገር የለም። ደጅ ነው ሁሉም ነገር። ይሄ ከገባችሁ ወይ ቀድማችሁ ታስከፍታላችሁ፣ ወይ አምላካችሁን ጠይቃችሁ ቀድሞ ይከፈትላችኋል፣ ወይ ደግሞ እንዲህ ባለ ፕሮግራም በእግዚአብሔር መልእክተኛ ደጆቻችሁ ይከፈታል። ዋን ኦፍ ዘም አሜን። ጆቻችሁን አንሱ። ምጥ ውስጥ ያላችሁ አላቅም በየትኛው ፕሮግራም ውስጥ እንዳላችሁ፣ ግን የሆነ ነገር በጣም እየታገላችሁ ካለ ዝግ ስለሆነ ነው። ዛሬ ግን አይ ፕሮፌሳይ፣ በዚህ ትንቢት የሚያምን ሰው ትንቢት እናገራለሁ፣ ይሄ የተዘጋ በር ዛሬ ይከፈታል፣ ይከፈታል፣ ይከፈታል። ሃሌሉያ። እግዚአብሔር እንዲባርካችሁ ባለጠጋ እንዲያረጋችሁ የምትፈልጉ ስለ ደጅ ከገባችሁ ድሃ መሆን አትችሉ። ከባዱ ነገር ላንተና ላንቺ ድሃ መሆን ነው። በጣም ይከብዳል። ድሃ መሆን አትችልም። ለምን? ጉዳዩ በር እንደሆነ ሲገባ በአምላክ ፊት ፍሬም ያለው መልክ ያለው ጸሎት ትጸልያለህ። አባቴ እግዚአብሔር ደጆችን ይከፍታል። በዚህ መጨረሻ ያዙ፣ ተቀበሉ በኢየሱስ። ደጆች ሁሉ በሉ እስቲ ይከፈታሉ። አይ አንድ ነገር ጥምም ሲልብህ መጸለይ ያለበት ስለ ደጅ ነው። እየሰማችሁ ነው? በቃ ዝም ብለህ ደጅ ነው፣ ደጅ ነው። ይሄ ደጅ ይከፈታል ዛሬ። እንዴት እንደሚከፈት እንዴት እንደምታስከፍት መስማት የሚፈልግ ሰው ለጌታ ለኢየሱስ ክርስቶስ ክብር። ሄ ማራቫጋ ዲያቦሶ ፖፖዲያም። የጨለመውም ዓለም
ማንኛውም በህይወታችሁ የሚያስፈልጉ ኢምፖርታንት ነገሮች ደጅ እንደሆኑ እሱ ያቃል ጨለማው ዓለም ያቃል ሰምታችኋል አጋንንቱ ያ ሉሲፈር ያ የጥልቁ ዓለም ስለ ደጅ በደንብ ያቃል ለዚህ ነው አንተ የምትፈልገውን ነገር ቀርቀሮ የሚጠብቅ አንተ ደግሞ ስለ ደጅ ልክ በእንደዚህ አይነት እውነት ከገባ የቀረቀረውን ከፍተ ተገባል የምትከፍትበት ፓወር ዛሬ ይሰጣል ዛሬ ይሰጥሻል ዛሬ ይሰጣቸዋል ዛሬ ትቀበላላችሁ አምላኬ ሆይ በሉ ደጆቼን ዛሬ እከፍታለሁ ኢሳይያስ ምዕራፍ 22 ቁጥር 22 ላይ ለዚህ ነው ቃሉ ሲናገር እንደዚህ ይላል ቁጥር 22 ላይ በዚያም ቀን ባሪያዬን የኪልቅያስ ልጅ ኤልያቄምን እጠራዋለሁ አለ ከዛስ መጎናጸፊያዬንም አለብሰዋለሁ በመታጠቂያዬም አስታጥቀዋለሁ ሹመቴንም በእጁ አሳልፌ እሰጠዋለሁ በኢየሩሳሌምም ለሚኖሩ ለይሁዳ ቤት አባት ይሆናል አለና ቁጥር 22 ላይ በደንብ ስሙኝ የዳዊትንም ቤት መክፈቻ አንድ ሰው ጮሆ እስቲ መክፈቻ ይበል የዳዊትንም ቤት መክፈቻ በጫንቃው ላይ አኖራለሁ እርሱም ይከፍታል የሚዘጋም የለም እርሱም ይዘጋል የሚከፍትም የለም የሚናገረው ስለ አንድ ሰው ነው የኪልቅያስ ልጅ ስለሆነው ስለ አንድ ሰው ነው የሚናገረው እግዚአብሔር እኔ ብለስ ዳረጋዋለሁ ሲል እባርከዋለሁ ሲል ስለ ሌላ ነገር አላወራው ያወራው ስለ ልጅ የዳዊትን መክፈቻ ቁልፍ በጫንቃው ላይ ያስቀምጣል አየህ ሁሉም ነገር ደጅ እንደሆነ ካወቅ ቁልፍ ያስፈልጋል ማለት ነው ማን ይሰጣል ታዲያ የዳዊትን ቤት መክፈቻ ቁልፍ ዛሬ እግዚአብሔር ምን እንዳለኝ ታውቃላችሁ can i show you ምን እንዳለኝ ታውቃላችሁ ወይኔ የተረዳ ሰው ባገኝ ወይኔ የገባው ሰው ባገኝ አባ ምን እንዳለኝ ታውቃላችሁ የዳዊት ቤት መክፈቻ ለኪልቅያስ ልጅ የተሰጠው በእያንዳንዳችሁ ጫንቃ ላይ ይቀመጣል አይ ፕሮፌሳይ በናዝሬቱ ጌታ በኢየሱስ ትንቢት እናገራለሁ በእያንዳንዳችሁ ትከሻ ላይ የዳዊት መክፈቻ ቁልፍ በላያችሁ ላይ ተቀመጠ ተቀመጠ ውሰድ ዘጋ ተቀመጠ ተቀመጠ ውሰዱ ተቀመጠ ይወላችሁ ህይወት በደጅ እንደተሞላ በደንብ ሲገባችሁ ደጆቹ ደግሞ ቁልፍ እንዳላቸው በደንብ ስታቁ በስጋችሁ ጥረት ማረግ ታቆማላችሁ ብትንፈራፈር እላይ ወጣ እታች ብትወርድ እምትፈልገው መሆን አትችልም ደጅ ከገባህ ግን ቁልፍ ነው የምትፈልገው ውሰድ አሜን በል በዚህ ጋር ውሰጅ ውሰድ አሜን በል ማዳቪያ ጎባሳ ፕሪዲያ where is my key አያንተ ስትጸልይ ማለህ ያለብህ የቱ ጋር ነው ቁልፉ አባ የቱ ጋር ቁልፉን ስጠኝ አየህ ይሄን ስትል እግዚአብሔር ይሄን ቋንቋ ያቀዋል አሁን እግዚአብሔር መረዳት ያቃተው የናንተን ቋንቋ ነው የኛን ቋንቋ ነው ምክንያቱም ገና ፉርሽነን ገና አልደረስንም ገና አልበራልንም ስለዚህ ከእግዚአብሔር ጋር መግባባት እግዚአብሔር ስጋን አይሰማውም ነው የሚለው በነገራችን ላይ ስሙኝ የኛ የፈለገ የባዮሎጂ ዕውቀት እግዚአብሔር ጋር ምንም አይሰራም እግዚአብሔር መንፈስ ነው የሚያስፈልግህ እንዲህ አይነት ዕውነት ነው ይሄ ዕውነት ደግሞ አሜን ትዳር እንቢ ያላችሁ ሰዎች የጨነገፈባችሁ ሰዎች ቁልፉ ይስጥሻል ትከፍቻለሽ እጅሽን አጣምረሽ ትቀብጫለሽ በዚህ አመት ያመት ሳይወጣ ጋብቻሽ በእጅሽ ይገባል አንድ ሰው አሜን በለኝ ባክ አሜን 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 ብዙ ስለ ህይወት የተቸገራችሁ ስለ ኑሮ የተቸገራችሁ ብትሉት የኛውን ቢዝነስ ዘክታችሁ ቆይስ የኛው ያተርፋል አሉ ብላችሁ ብትጀምሩ ያው ወደ ታጭራሽ የኛው ቢጀምር ያው እንትን የሚባለው ያተርፋል አየር ባየር ቢዝነስ ምናም ያልተሰበካችሁት የቢዝነስ አይነት የለም ግን የናንተ ህይወት ፈቀቅ ካላለ ጉዳዩ ደጅ ነው አሜን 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 ተ
ተቀጥረህም ራስህን ቀጥረህም ቢያለው ነገሩ ምንድነው? ደጅ ነው። በጫንቃህ ላይ ቁልፉ ይቀመጣል ዛሬ። ምን ነው አሜን አንድ ሰው ቢለኝ ዛሬ። የቁልፍ እጅሽ ላይ የገባ ሰዓት አቤት አሜን ብትይ ከፍተሽ ትገባለሽ። ትገባላችሁ። አሜን። እስኪ አንድ ሰው ጮሆ ደጆችን ከፍታለሁ። አሚገርመው ነገር መንፈሳዊ መሆኑን የምትረዱት ለኪልቅያስ ልጅ የዳዊትን መክፈቻ ቁልፍ በጫንቃ ላይ አኖራለሁ አለውና ይከፍታል፣ የሚዘጋ የለም አለ። አያችሁ ነገሩ መንፈሳዊ ስለሆነ አንተ ሰማይ በሰጠ ማንዴት የከፈትከው ነገር የምድር ህዝብ ሁሉ በተቃውሞ ቢነሳ ያንተ ነገር አይዘጋም። ለዚህ ነው እዚህ ጋር ቆሞ የሚናገረው የእግዚአብሔር ነቢይ ታግለው ብዙዎች መጣል ያቃታቸው በቁልፍ ነው እሱ የሚሰራው። በዛው ሙቆት አንድ ሰው ጮሆ ቁልፉ ዛሬ ይሰጠኛል ይበል። አሜን። ዝም ብሎ ከመንደር ከሆነ ቦታ ተነስቶ የሆነ ነገር ለመስራት የጀመረ ሰው አይደለም፣ ቁልፍ ይዞ የጀመረ ሰው ነው። ለዚህ ነው ይከፍታል አለና የሚዘጋ የለም አለ። ደግሞ ይዘጋል የሚከፍት። If I locked, it's going to be remain locked. ከዘጋሁት ተዘግቶ ይቀራል፣ ከከፈትኩት ተከፍቶ ይቀራል። ዛሬ ይሄ ቁልፍ በጫንቃሽ ላይ በጫንቃህ ላይ በጫንቃችሁ ላይ አንድ ሰው አሜን ይበል ባካቸው። This spiritual ይቀመጣል፣ ይቀመጣል፣ ይቀመጣል በኢየሱስ። አያለው ቁልፍ ማን ነው? መንፈስ ዓለም ላይ አይኖቹን ጨፍኖ ቁልፍ የሚያወዛውዝ ሰው፣ ቁልፍ የሚያወዛውዝ ሰው፣ ቁልፍ የሚያወዛውዝ ሰው። ይኸው ቁልፎ፣ ይኸው ቁልፎ፣ ይኸው ቁልፉ እህቴ፣ ይኸው ቁልፉ ወንድሜ፣ በኢየሱስ ስም ይከፈትልሻል። ፓዋር ሃማዲያ ቦጎ ሲፕራዲያማ። እስኪ አንድ ሰው ጮሆ ደጆቼ ይበሉ ይከፈታሉ። ይሄ ሲገባ አሁን የብዙዎቻችሁ ደጆች በጨለማ የተዘጉ ደጆች አጋንንት ዓለም ላይ ታላቅ ፍርሃት ሆኗል አሁን። ምክንያቱም የእግዚአብሔር ልጆች ነገሩ ደጅ እንደሆነ ገብቷቸዋል። ሌላ ጉዳይ አይደለም። ዛሬ የተዘጉ ደጆች በኢየሱስ ስም ይከፈታሉ። ቁልፉን ይዘሽ ትወጫለሽ። ቁልፉን ይዛችሁ ትወጣላችሁ። ቁልፉን ይዛችሁ ትወጣላችሁ ነው ያልኩት። ቁልፍ ይዘሽ ትወጫለሽ። ቁልፍ ይዛችሁ ትወጣላችሁ። አቤት አሜን የሚል ሰው ኢየሱስ የተባረከ ይሁን። ቁልፉ ማጋና ያለው ታንክ ዩ ማጋና ያለው ሊትራሊ በስክሪፕቸራል መጽሐፍ ቅዱሳዊ የሆነ መሰረቱ ነው። ማጋናው ቁልፉ ራይ ምራፍ 3 ቁጥር 7 ላይ እንደዚህ ይላል፣ በፊልዲያልም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ሲሱ እርሱ በሉ እንዲህ ይላል። ስለ ማንዴቱና ስለ ፓወሩ ስላለው ትልቅ መለኮታ ያቀም ሲናገር የዳዊት መክፈቻ ቁልፍ በእጁ ያለው ይላል። ይሄ ለኪልቅያስ ልጅ የተሰጠው መክፈቻ ቁልፍ በጫንቃ ላይ የሚቀመጠው ቁልፍ ማጅን ያለው እርሱ የእግዚአብሔር ልጅ ኢየሱስ እጅ ነው። ዛሬ እግዚአብሔር እንደዚህ ብሎኛል፣ ቁልፉን እሰጥሻለሁ ይላል ጌታ። ለምን አሜን አትል? ቁልፉ ይሰጣሃል። አንድ ሰው ጮሆ ይገባል እጄ ይበል ባካችሁ። እጁ ላይ መሆኑን የምታውቁት ማቴዎስ 17 ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ ለጴጥሮስ እንደዚህ ብሎ ሲነግረው ታያላችሁ። ማቴዎስ 16 ቁጥር 18 እና 19 እንደዚህ ይላል፣ እኔ እምልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆችም አይችሏትም አለና ቁጥር 19 ላይ የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም
የምትፈታ ሁሉ በሰማይ የተፈታ ይሆናል። እኔ መለልሃለሁ ቁልፍ እሰጣሃለሁ። One of the biggest success in your life. ትልቁ ስኬት ማለት የእግዚአብሔር ልጅ ኢየሱስ መጥቶ ስለምትፈልጊው አጀንዳ ቁልፍ ሲሰጥሽ ነው። የጀመራችሁትን መጨረስ ያቃታችሁ፣ ቤት ጀመራችሁ፣ ስራ ጀመራችሁ፣ ኮንስትራክሽን ጀመራችሁ፣ ቢዝነስ ጀመራችሁ፣ ህይወት ጀመራችሁ፣ ትዳር ጀመራችሁ፣ ዳር ላይ የሚፈርስባችሁ አልሄድ ያላችሁ ሰዎች አላችሁ እዚህ ውስጥ የምስራች በጫንቃችሁ ላይ ቁልፉ ተቀመጠ። ይሄ አመት ሳይወጣ የጀመራችሁት ነገር ያልቃል። ተቀበሉ በኢየሱስም። ጆቻችሁን አንሱና ቁልፉን ዛሬ በሉ እወስደዋለሁ። የህይወቴን ቁልፍ በሉ ዛሬ እቀበለዋለሁ። አንዳንድ ሰዎች እንደዚህ ይላሉ፣ ስጀምረው ነገሩን የምጨርሰው መስሎኝ ነበር ይላሉ። ጀምሬዋለሁ ግን የምጨርሰው መስሎኝ ነበር። አልኩት እንደማልጨርስ አሁን ገባኛል። ምክንያቱም አንተ አትጨርስም፣ አንቺ አትጨርሽም። የሚያስጨርሰው አምላክ ቁልፍ ሲሰጥሽ ሰው ትጨርሻለሽ ብሎ ከገመተበት ቀን በፊት ትጨርሳል። ለምን ሲባል ሁሉም ነገር ምንድነው? ቁልፍ። ሁሉም ነገር ምን አለው? ደጅ አለ። እስኪ ደጅ የሚታየው ሰው፣ የስኬት ደጅ የሚታየው ሰው፣ የክብር ደጅ የሚታየው ሰው፣ የብልጽግና ደጅ የሚታየው ሰው፣ ከፍ ያለ የአገልግሎት ኃይል ደጅ የሚታየው ሰው፣ የመገለጥ ደጅ የሚታየው ሰው፣ የከፍታ ደጅ የሚታየው ሰው፣ የስኬት ደጅ የሚታየው ሰው በኢየሱስ ስም የዛ ቁልፍ በጫንቃህ ላይ ይቀመጣል። ተከፍተዋለ፣ ከዛ በኋላ አይዘጋም። አሜን። እጆቻችሁን አንሶ ትላልቅ ካምፓኒዎች በኢየሱስ ስም እጃችሁ ላይ ይገባሉ። እኔ መቼም በናዝሬቱ ጌታ በኢየሱስ ስም ሱቅ ክፈቱ አልልም፣ ነገር ግን ካምፓኒ ትከፍታላችሁ። ቤት ይኖራችሁ አይልንም፣ ቤቶች ይኖሯችኋል። በበለጸገው ዓለም ወይም በአንደኛ ዓለም ሀገሮች ስንሄድ ቤቶች በሲዝን ያላቸው ሰመር ሃውስ ይላሉ፣ ዊንተር ሃውስ ይላሉ፣ የክረምት ቤቴ፣ የበጋ ቤቴ ምናምን ነው ያሉ። እኛ ኪራይ በምጥ ነው። ካሁን 10,000 ሆነ እያልን 20,000 ሆነ እንላለን። እነሱ መኖር ሳይሆን የክረምት ሰመር ሃውስ፣ ዊንተር ሃውስ ምናምን ይላሉ። እኛ ለመጎብኘት እድል ባገኘን ጊዜ ያንዱን ወንድማችንን ሰመር ሃውስ ሄደን ጎበኘን። አይ ሰመር ሃውስ፣ እኛ ሰመር ሃውስ ዊንተር ሃውስ አናቅም። ሃውስ ሃውስ ነው። ቀበሌ 8 ካለ ቀበሌ 8 ውስጥ ለ50 አመት ትኖራለህ። መቀየር የለም። እኔ ለዛው ቤቱ እየሰመጠው ሊሄዳል። አንዳንዴ አይታችሁን እየሰመጠው ሊሄዱ ቤቴ ነው የምትሉ፣ ቤቱ እየወረደ ነው ገና። ሕያው እግዚአብሔር ምስክሬ ነው። ካናይ ፕሮፌሳይ ትንቢት ልናገር ወይ? በየሲዝኑ የምትኖሩበት ቤት እጃችሁ ገባ። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ። አሜን በሉና ተቀበሉ። ሰክሰስ እንኳን ዲተርማይን የሚደረገው በእኛ ሀገርና በእነሱ ሀገር ይለያያል። እኛ ገና እየኖርን አይደለም። እግዚአብሔር ግን ቁልፍ ይሰጣል። ምን ነው አንዴ አሜን ብትለኝ አንተ። እግዚአብሔር ግን ቁልፍ ይሰጥሻል። እግዚአብሔር ቁልፉን እጅ ላይ ያስቀምጣል። በኢየሱስም ይሄ ይሆናል። አንድ ሰው ጮሆ ይሆናል ይበል። በጫንቃ ላይ የሚቀመጡ ነገሮች በጠቅላላ ኦቶሪቲን፣ ስልጣንን፣ ፓወርን ያሳያሉ። አየህ፣ አንድ ካርናል ስጋዊ ሰው፣ አንድ ናቹራል ሰው፣ ፍጥረታዊ ሰው፣ መንፈሳዊ ያልሆነ ሰው ቁልፍ እንዴት ጫንቃ ላይ ይቀመጣል? ቢያንስ በእጅ እንኳን ተያዘ ቢል ጥሩ ነበር ይላል። አየህ፣ የሚያወራው ስፕሪቹዋል ነው። በጫንቃ ላይ ቁልፍ አይቀመጥም። ዊ ነው ዛት ግን እየነገረ ያለው ቁልፉ ዘ ማስተር ኪ ነው። ቁልፉ የተዘጉ ደጆችን ሁሉ መክፈቻ ነው። ጫንቃው ደግሞ ላንተ የሚሰጥ ፓወር ኃይል
ስልጣን ማንዴት ነው። ስለዚህ በጫንቃ ላይ ስለ አንድ ነገር እንዲገባ ፈልጋለሁ። ይሄ ክብር ይሄ ስልጣን እጆች ላይ ወድቋል። አንቺ ወት ላይ ወድቋል። ይሁን የሚል ሰው ጮሆመን I have the key በሉ ባካቾ አሁን ቁልፉን ይጃለው በሉ ተናገሩ አሁን ቁልፉን ጃ ይጃለው በሉ ቁልፉ በጆቼ ገብቷል በሉ ስለተዘጋው በር በሉ አላለክሰም ነገር ግን ከዚህ በኋላ አስከፍቼ እገባለሁ የሆነ ነገር ይበራለት ሰው አሜን ይበል ሁላችሁም ተነሱና ቆሙ በግሮቻችሁ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ